የነገውን ህልምህን የሚፈታ ኮሌጅ ግባ ግቢ። ይህ ሰሌክት ኮሌጅ ነው። ይህም ሰሌክት ኮሌጅ ነው። አስተዳደርና ንግድህን ለማቀላጠፍ ተማር። ስለ ጤና ያንችንና የሌሎችን ጤና ለመጠበቅ ተማሪ ተመራመሪ። ስትማር ምርጫ ይኖርህ። ምርጫ ደግሞ ሰሌክት ኮሌጅ። በተለይ ዘንድሮ ሰሌክት ከፍ ብሏል። ቢዝነስ አድሚኒስትሬሽን እና ፕሮጀክት ማኔጅመንት በኦንላይን በማስተርስ ዲግሪ ያስተምራል። ያስመርቃል፣ እውቅናውንም አግኝቷል። ሰሌክት በመደበኛ በማስተርስ ዲግሪ ፐብሊክ ሄልዝ፣ ፐብሊክ ሄልዝ ኢን ሪፕሮዳክቲቭ፣ ቢዝነስ አድሚኒስትሬሽን፣ ፕሮጀክት ማኔጅመንት፣ አካውንቲንግ እና ፋይናንስ ያስተምራል። በመደበኛ በዲግሪ ፋርማሲ፣ ቢኤስሲ ነርሲንግ፣ አካውንቲንግ ኢን ፋይናንስ፣ ማኔጅመንት፣ ማርኬቲንግ ማኔጅመንት እና ኮምፒውተር ሳይንስ። ከደረጃ 1 እስከ 4 ደግሞ ፋርማሲ፣ ክሊኒካል ነርሲንግ፣ አካውንቲንግ እና ፋይናንስ፣ ማርኬቲንግ ማኔጅመንት፣ በሰው ሀብት አስተዳደር፣ ሴክሬታሪያል ሳይንስ እና ቢሮ አስተዳደር፣ ኢንፎርሜሽን ቴክኖሎጂን ያሰለጥናል። እኛ ዘንድ ቲዮሪና ተግባር ተዛምደዋል፣ ብቁ ባለሙያ ፈጥረዋል። ላቦራቶሪያችን ልዩ ሆኖ ተገንብቷል። ስለ ጤና ትማራላችሁ። ሞዴል ታካሚዎችን እንዴት አደራችሁ እያላችሁ ሰሌክት ኮሌጅ መገናኛ አትሌት ደራርቱ ቱሉ ህንፃ፣ አየር ጤና፣ አየር ጤና አደባባይ ካምፓሶቻችን ናቸው። አጫጭር ስልጠናዎችን እንሰጣለን። በሁሉም ማስተባበሪያ ቢሮዎቻችን ከ7ኛ እስከ 12ኛ ክፍል የምንሰጠው የርቀት ትምህርታችን እንደተጠበቀ ነው። ሰሌክት የውቀት ቤት። ሰሌክት